በአዲስ አበባ የጎዳና ላይ ኢፍጣር መርሃግብር በሰላም እንዲጠናቀቅ የሚያስችል በቴክኖሎጂ የታገዘ ክትትል እየተደረገ ስለመሆኑ የፌዴራል ፖሊስ አስታወቀ የፌዴራል ፖሊስ ወንጀልን የመቆጣጠርን የመከላከል አቅሙ ማደጉን የሚያረጋግጥ ቴክኖሎጂ በፍቼ ጨንበላላ ባህል ስለመጠቀሙ አስታውቋል የኢትዮጵያ ፌዴራል ፖሊስ ኮሚሽን ከሌሎችም የጸጥታ ተቋማት ጋር በጋራ በመሆን በተለያዩ ሀገሪቱ አካባቢዎች የሚደረጉ ሁነቶችን የሚከታተልበት ስርዓት ስለመዘርጋቱ አስታውቋል ኮሚሽኑ ከመደበኛ ስፍራ የተተከሉና በሰዎች አማካኝነት የሚንቀሳቀሱ ሚኒስትራዊ ዘመናዊ ካሜራዎችን ነው እየተጠቀመም የሚገኘው ተብሏል ካሜራዎቹ በማዕከል ላይ ከተተከለ መቆጣጠሪያ ክፍል ጋር በቀጥታ የተሳሰሩ በመሆኑ የኮሚሽኑ ከፍተኛ የስራ ኃላፊዎች እውነቶችን በቀጥታ እንዲከታተሉም እድል የሚፈጥርላቸው ነው ተብሏል እነህ ምስጢራዊ ካሜራዎች ወንጀልና ወንጀለኞችን ቀድሞ ለመከላከል የሚያስችሉ መሆናቸውንም ነው ኮሚሽኑ ያስታወቀም በኮሚሽኑ የቴክኖሎጂ ማስፋፊያ መምሪያ ኃላፊ ኮማንደር ደምስ ልማ ለኢትዮጵያ ዜና አገልግሎት እንደገለጹት የቴክኖሎጂ ውጤቱ ትልቅ ጥቅም እያስገኘ ነው ብለዋል ካሜራዎቹ ትናንትና እናዛሬ በደማቅ ሁኔታ በተከበረው የፍጭጭ እንበላላ በዓል ላይም በስፋት ጥቅም ላይ ስለ መዋላቸው ተገልጿል በተመሳሳይ በዛሬው የአዲስ አበባ የጎዳና ላይ ኢፍጣር መርሃ ግብርም ዘመናዊ ሚስጢራዊ ካሜራዎች ጥቅም ላይ እየዋሉ መሆናቸውንም ተናግረዋል ይህም ሰላማዊ ህዝብ ያለምንም ስጋት እንዲንቀሳቀስ የሚያስችላቸውም ነው ብለዋል ኮማንደር ደምስ ያክለው ሚስጢራዊ ካሜራዎቹ ለነኚ ሁነቶች ብቻ ሳይሆን በአጠቃላይ ወንጀልን ለመከላከል የሚያስችሉም ናቸው ካሜራዎቹ በዚህ ወቅት አለም ላይ ጥቅም ላይ እየዋሉ ያሉ መሆናቸውን ጠቅሰው በማዕከሉ ያለው የፖሊስ አባልና ቦታ ቦታው ላይ ያለው ፖሊስ በቀላሉ መረጃ መለዋወጥ እንዲያስችላቸውም የሚያደርጉ ናቸው ይህም መሆኑ ችግሮች ሳይፈጠሩ የመቆጣጠር አቅምም እንዲያሳድግ ይረዳልም ብለዋል እነህ የዘመናዊ ቴክኖሎጂ ውጤት የሆኑ ካሜራዎች መደረግ ያለበትን ጥንቃቄ ለማድረግ የሚያግዙ ስለመሆናቸውም አብራርተዋል ይህም ብቻ ሳይሆን ፈጣን እርምጃ ለመውሰድ ወንጀለኞችን ለፍትህ ለማቅረብ ትልቅ አቅምም የሚሰጡ ስለመሆናቸው ተገልጿል በዚህም ከኢንፎርሜሽን መረብደነት ኤጀንሲ ጋር በቅርበት እየተሰራ እንደሆነም ተናግረዋል ፖሊስ እየተጠቀመ በሚገኘው መና የደህነ ቴክኖሎጂ አማካኝነት ሰሞኑን በጎንደር በተፈጠረው ችግር ጋር ተያይዞ ግንኙነት ያላቸው ግለሰቦቹ በቁጥጥር ስር እየዋለ ስለመሆኑ መሆኑም አስታውቋል በዚሁም እስካሁን ከ3070 በላይ በወንጀል የተጠረጠሩ ግለሰቦች በቁጥጥር ስር መዋላቸውን ፖሊስ አስታውቋል